ለዘመናት መቋጫ ሳገኝ የቆየው በኢትዮጵያና በሱዳን መካከለ ያለው የድንበር ይገባኛል ጥያቄ ከህዳር ወር መጀመሪያ ወዲህ ከመቶ ዓመታት በፊት እንደነበረውና የማንም ነው ሳይባል እንደቆየው ጊዜ መቀጠል አልቻለም። ሱዳን ይዞታዬ ነው ወዳለቻቸው የድንበር አካባቢዎች ወታደሮቿን ካሰማራችና ኢትዮጵያ የሱዳን ሰራዊት ድንበሬን ጥሶ ገብቷል ካለች በኋላ ወጥራቱ እጅጉን ያያየለ መጥቷል። አሁንም ውጊያ የለም እንጂ የወታደሮች እንቅስቃሴ አለ። ነገር ግን ምንም ተኩስ የለም። ልዩ ኃይልም ሆነ መከላከያው ሁሉም አንድ ላይ በትብብር እየሰሩና እየተንቀሳቀሱ ነው ያሉት ይላሉ ነዋሪዎቹ። በአወዛጋቢው የድንበር አካባቢ በአሁን ወቅት ስላለው እንቅስቃሴና አጠቃላይ ሁኔታ በድንበሩ አቅራቢያ በተለያዩ አካባቢዎች የሚኖሩ ሰዎች ይናገራሉ። ከድንበር አካባቢዎች አንዷ በሆነችው በምዕራብ አርማጭሆ ምድረገነት ከተማ የሚገኙ ነዋሪዎች አባጥርን ጨምሮ በኢትዮጵያ ድንበር ስር የነበሩ አካባቢዎችን በተለያዩ ጊዜያት በመውረር በቁጥጥር ስር መዋሉን ተከትሎ የኢትዮጵያ የመከላከያ ሰራዊት ወደ አካባቢው መሰማራቱን ይናገራሉ። አሁን ያለው ሁኔታ የሱዳን ሰራዊት ወደ አካባቢው ዘልቆ መግባቱን ተከትሎ ከነበረው አንጻር ሰላማዊ ቢመስልም የተፈናቀሉት ወገኖች ህይወት ግን ዛሬም የአደጋ ጥላ እንዳጠላበት ነው። የሱዳን ኃይሎች የወሰዱትን ወስደዋል። አሁን በአካባቢው የሚገኘውን ጓንጎንዝን ሳይሻገሩ እንዳሉ አሉ። አዋጥር የሚባለውን ሰፊ እርሻ የነበረ ቦታን መኖሪያ አድርገው ተቀምጠዋል። ከዚህ ቀደም በመተማ ወረዳ የሱዳን ሰራዊት አልፎ አልፎ ወደ አካባቢው በመግባት በስፍራው በግብርና ስራ ላይ የተሰማሩ ባለሀብቶችን የማጉላላት እንቅስቃሴ ያደርጋል። በዚህም አልፎ አልፎ ግጭት መከሰቱ እንዳለ ሆኖ መተማ ቁጥር 4 ደለሎ አካባቢ እንዲሁም ምዕራብ አርማጭሆ አካባቢዎች ላይ ሰፋ ያሉ ችግሮች ሲከሰቱ ቆይተዋል። ከታች ደግሞ ወደ ቋራ አካባቢ ነፍስ ገበያ በሚባለው አካባቢም አንድ ሁለት ጊዜ ከአርሶ አደሩ ጋር ግጭት ተፈጥሯል። በአካባቢው የኢትዮጵያ መከላከያ ሰራዊት እንቅስቃሴ በበቂ ሁኔታ ባለመኖሩ የአካባቢው አርሶ አደር ቁልፍ ቦታዎች ላይ እየተቃየረ ግዛቱን እየጠበቀ እንደሚገኝ የአካባቢው ነዋሪዎች ይናገራሉ። እንደሚታወቀው በተደጋጋሚ ሁለቱም ሀገራት ወደ ጦርነት የመግባት ፍላጎት እንደሌላቸው የገለጹ ሲሆን ኢትዮጵያ የድንበሩን ጉዳይ በንግግር ለመፍታት እንደምትሻ፣ ነገር ግን በአካባቢው ያለው ሁኔታ ወደ ነበረበት እንዲመለስ እንደምትፈልግ ስትጠይቅ፣ ሱዳን ደግሞ ሰራዊቷ ከያዛቸው ቦታዎች እንደማይወጣ በተደጋጋሚ ገልጻለች። የሱዳን ከፍተኛ ባለስልጣናት በድንበር አካባቢ በኢትዮጵያ አርሶ አደሮች ይዞታ ስር የነበሩ በርካታ ስፍራዎችን ሰራዊታቸው በቁጥጥር ስር ማስገባቱን በኩራት ገልጸዋል። በዚህ ሳቢያ በርካታ ሰዎች መፈናቀላቸውንና ከፍተኛ መጠን ያለው ንብረት መውደሙን በኢትዮጵያ በኩል ሲነገር ቆይቷል። የኢትዮጵያ ባለስልጣናት የሱዳን ኃይሎች ድንበር አልፈው ወረራ መፈጸማቸውን በተደጋጋሚ እየገለጹ ባሉበት ሁኔታ ባለፈው እሁድ የሱዳን የውጭ ጉዳይ ሚኒስተር የኢትዮጵያ ሰራዊት ድንበር አቋርጦ ወረራ ፈጽሞብኛል ማለቱን የአገሪቱ ዜና ወኪል ዘግቦ ለቅሶ እንዴት እንደሚቀማ አሳይቶናል። አንዳንድ ምንጮች እንደሚሉት በድንበሩ አካባቢ ያለው የሁለቱም ወገን ወታደራዊ እንቅስቃሴ ባለፉት ወራት እየጨመረ በመሄዱ አገራቱ ውዝግቡን ከዚህ በፊት በጀመሩት የውይይት መንገድ መፍታት ካልቻሉ ውጥረቱ ወደ ወታደራዊ ግጭት እንዳያመራ ከፍተኛ ስጋት አለ። በሁለቱም ሀገራት በኩል የድንበሩን ውዝግብ በሰላም ለመፍታት ፍላጎት እንዳለ በተደጋጋሚ ቢገለጽም እስካሁን
ይህንን የሚያመላክት እንቅስቃሴ በይፋ አልታየም። የታየውም አጥጋቢ ሊሆን አልቻለም። በሱዳን የኢትዮጵያ አምባሳደር የሆኑት አቶ ይበልጣል አምሮ ከጥቂት ሳምንታት በፊት ለኢትዮጵያ ቴሌቪዥን እንደተናገሩት የሱዳን ኃይሎች ድንበር ጥሰው ፈጽመውታል ባሉት ወረራ በንብረትና በሰው ሕይወት ላይ ጉዳት መድረሱን አመልክተው አያይዘውም ሱዳን በፈጸመችው ወረራ በግምት እስከ 1 ቢሊዮን ብር የሚጠጋ ጉዳት አጋጥሟል በማለት ህዝቡ ላይና ሀገሪቷ ላይ የደረሰውን ኪሳራ ተናግረዋል። በድንበር አካባቢ ያሉ ነዋሪዎች በተለያዩ ጊዜያት እንደሚገልጹትም ከፍተኛ መጠን ያለው የእርሻ ምርትና የግብርና መገልገያዎች እንዳልነበር ሆነው ወድመውባቸዋል። የሱዳን ጦር በተቆጣጠራቸው አካባቢዎች ምሽግ ከመቆፈር ባለፈ ሰዎችን ለማስፈር የመንገድ ጠረጋና መሰረተ ልማት ዝርጋታ እያከናወነ መሆኑን በሰፊው ይሰማል። የኢትዮጵያ መከላከያ ሰራዊትም በድንበር አካባቢ ባሉ የተለያዩ ስፍራዎች ላይ ሰፍሮ ይገኛል። አምባሳደር ይበልጣል አምሮ ሱዳን በአውሮፓውያኑ በ1972 በሁለቱ ሀገራት መካከል የተደረገውን የድንበር መርህ በጣሰ መልኩ ወረራ ፈጽማ ጉዳት አድርሳለች ሲሉ ሱዳን ጆሮ ዳባ ልበስ ያለችውን ክስ አቅርበውባታል። አምባሳደሩ ኢትዮጵያ ችግሩን በሰላም ለመፍታት ፍላጎት ቢኖራትም የማይሆን ከሆነ ራስን የመከላከል ህጋዊ መብቷን ትጠቀማለች ሲሉ በብሔራዊ ቴሌቪዥን ቀርበው ተናግረዋል። ከፍተኛ የስልጣን እርከን ላይ የሚገኙ የሱዳን ባለስልጣናትም ሰራዊታቸው የወሰደው እርምጃ የሀገሪቱን ይዞታ ማስመለስ መሆኑን በመግለጽ በቁጥጥራቸው ስር የገቡት አካባቢዎች ጉዳይን ለድርድር የማይቀርብ መሆኑን በተለያዩ አጋጣሚዎች ሲናገሩ ሰምተናል። የጎረቤት ሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት የሆኑት ጀነራል አብዱል ፈታህ አልቡርሃን ለከፍተኛ ወታደራዊ መኮንኖቻቸው ከሳምንታት በፊት ሀገራቸው ከኢትዮጵያ ጋር ጦርነት ውስጥ መግባት እንደማትፈልግ ነገር ግን ስንዝር መሬት እንደማትሰጥም ቆፍጠን ያለ ትዕዛዝም መልእክትም ተናግረዋል። ጀነራሉ ሀገራቸው ህጋዊ መብቷን በሚያስከብር መንገድ አሁን በሱዳን ይዞታ በሱዳን ሰራዊት የተያዙ ቦታዎች በይዞታ ውስጥ ከሚያደርግ ስምምነት ላይ እንዲደረስ ብቻ እንደሚፈልጉም መኮንኖቻቸውን ነግረዋቸዋል። አሁን አልፋሻቅ የሚገኘው ለም የእርሻ መሬት ከኢትዮጵያውያን እጅ ተፈልቅቆ ወጥቷል። በሁለቱ ሀገራት ጠቅላይ ሚኒስትርና በሌሎች ከፍተኛ ባለስልጣናት አማካኝነት ንግግር ቢደረግም እስካሁን ለቀውሱ መፍትሄ አልተገኘም። ክብራን የምጥን መረጃ ቤተሰቦች፣ በኢትዮጵያና በሱዳን መካከል ያለው ውዝግብ አሁንም ቀጥሏል። እስካሁን ያሉን መረጃዎች እነዚህ ናቸው። ሌሎችን በሀገራችን ኢትዮጵያና በሱዳን መካከል የሚፈጠሩ የድንበር ውዝግብን የሚመለከቱም ሆኑ ሌሎች ሀገራዊ መረጃዎችን በየሰዓቱ እናደርሳችኋለን። አብሮነታችሁ ከኛ ጋር ይሁን። አበቃው።